ሰላም ሰላም ውድ የተበቺሳ ቤተሰቦች፣ እንግዲህ ዛሬ አንድ አዲስ ነገር ይዤላችሁ ብቅ ብያለሁ ማለት ነው። እንግዲህ ለአብዛኞቻችን ጥያቄ የሆነ ዩቲዩብ እንዴት ነው ክፍያ የሚከፍለን? ኢትዮጵያ ውስጥ ሁነን እንዴት አድርገን ገንዘብ ማግኘት እንችላለን የሚሉ ጥያቄዎች አሉ ማለት ነው። እስካሁን ድረስ ምንድን ነው የተለመደ አሰራር፣ ኢትዮጵያ ውስጥ የሚኖሩ ዩቲዩበሮች ውጭ በሚኖሩ ሰው የባንክ ኢንፎርሜሽን ነበረ ክፍያ ሲፈጸምላቸው የቆየው ማለት ነው። ሌላው በማስተር ካርድ አማካኝነት ክፍያ ይፈጸም ነበረ። ነገር ግን እነዛ ነገሮች ኢትዮጵያ ውስጥ ሆነን ብቻ ክፍያውን እንዴት ማግኘት እንዳለብን አድሰን ስለኛ ክፍያ እንዴት አድርጎ እንደሚለቅልን አጠር ያለች መግለጫ ናት ማለት ነው። ይህንን መሰል ተያያዥ የሆኑ ነገሮችን በዚሁ ቪዲዮ ይዤላችሁ ቀርብ ያለው ማለት ነው። የተበቺሳ ቤተሰቦች፣ እንደዚሁም አዲስ ወደ ቻናሉ የምትቀላቀሉ ሰዎች ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁኝ። በተጨማሪ ደግሞ ቻናሉን የደውል ምልክቱን በመጫን እንደዚህ አዳዲስ መረጃዎች ስለ ዩቲዩብ አሰራሮች፣ ደንቦች፣ ህጎች፣ አዳዲስ ነገሮች ሲለቀቁ እንዲደርሳችሁ የደውል ምልክቷን በመጫን ቤተሰብ ቋሚ ቤተሰብ መሆን ትችላላችሁ ማለት ነው። እንግዲህ ከዛሬው ርዕሴ ልነሳና ዛሬ ምንድን ነው ይዤላችሁ የመጣሁት፣ መጀመሪያ ላይ አዲስ ዩቲዩበሮች አካውንታችንን ወይም ቻናላችንን ተቀባይነት እንዲኖረው አድሰንስ እንዲቀበለን ማለት ነው ምን ምን ማሟላት ይጠበቅብናል? 1000 ሰብስክራይብ እና 4000 ሰዓት ይጠበቅብናል ማለት ነው። ይህን ካሟላን በኋላ ነው አድሰንስ ከገመገመ በኋላ የምንለቃቸው ቪዲዮዎች ህብረተሰቡን የሚያስተምሩ መሆን አለባቸው። ህብረተሰቡን ሊያዝናኑ የሚችሉ መሆን አለባቸው። እነዚህ ነገሮች ስናሟላ ነው የሰው ያልሆኑ ነገሮችን መልቀቃችን ሲረጋገጥ ነው እንግዲህ ሞኔታይዜሽን ኢኒብል የሚሆንልን ማለት ነው። ከዛ በኋላ ነው ምንድነው አድሰንስ ክፍያ የሚፈጽምልን አድሰንስ ነው። ዩቲዩብ በቀጥታ ክፍያ አይከፍልም። ዩቲዩብ በሚያገኛቸው ማስታወቂያዎች አድሰንስ ነው ክፍያው ለኛ የሚፈጽምልን ማለት ነው። 45%ቱን ከምናገኘው ገቢ ለራሱ ይወስዳል ማለት ነው ድርጅቱ። ሌላውን ለእኛ ወደ አካውንታችን እንዲገባ ይደረጋል ማለት ነው። እዚህ ላይ ምንድነው አሁን ብሩን አሁን እነዚህን 1000 ሰብስክራይብ እና 4000 አውሩን ከሞላን በኋላ አድሰንስ ፈቃድ ሰጥቶን ተመዝግበን እንዴት ነው ክፍያ ልናገኝ የምንችለው የሚለውን እንመለከታለን ማለት ነው። ሞኔታይዜሽን ኢኔብል እንደሆነለን ቬሪፊኬሽን ኮድ በፖስታ ሳጥን ቁጥራችን ይላክልናል። ፖስታ ሳጥን ቁጥራችን ማለት ነው ይላክልናል። ያንን ቬሪፊኬሽን ኮድ ካስገባን በኋላ ነው እንግዲህ ባንክ ኢንፎርሜሽንም ሌሎችንም የምናስገባው። እንግዲህ ምንድነው ብሩን እስከዛሬ ድረስ ውጭ በሚኖሩ እንትን ቤተሰቦች ነበረ ብሩን ትራንስፈር እንዲደረግ የሚደረገው ማለት ነው። ሌላው በማስተር ካርድ አማካኝነት። ያ ቀርቶ አሁን በምን ሆኗል ማለት ነው? በዌስተርን ዩኒየን ብሩ ቀጥታ ወደ እኛ ይላክልናል። ያ ማለት በዌስተርን ዩኒየን ካስገቡልን በኋላ በስማችን እንግዲህ እዛ ላይ ብሩን ካስገቡ በኋላ ምንድነው የሚያደርጉት? በፖስታ ሳጥን ቁጥራችን። ፖስታ ሳጥን ቁጥር የሚጠቅመን ለዚህ ነው። አንደኛ ከዩቲዩብ የሚለቀቁ መልእክቶችን በፖስታ አማካኝነት ነው ማለት ነው ከኛ ጋር ኮንታክት የሚያደርጉት። ስለዚህ ብሩን በዌስተርን ዩኒየን ካስገቡልን በኋላ በስማችን ደረሰኙን አሽገው ነው በፖስታ የሚልኩልን። እንግዲህ ያንን ከላኩልን በኋላ እኛ በአካባቢያችን ከሚገኝ ከየትኛውም ባንክ ከግልም ሆነ ከመንግስት ባንኮች በቀጥታ በመሄድ ብሩን ማውጣት እንችላለን ማለት ነው። ስለዚህ
እስከ ዛሬ ድረስ በማስተር ካርድ ወይም ውጭ ሀገር በሚኖሩ ሰዎች ባንክ ሂሳብ ብር እንዲለቀቅልን የምናደርገውን ፕሮሰስ በቀላሉ ያንን አስቀርተን ወደ ራሳችን ማዞር እንችላለን ማለት ነው። ሌላው በተጨማሪ ሰብስክራይብ ከሰዎች ጋር ስንደራረግ አብዛኛውን ጊዜ ኢትዮጵያ ላይ የምንኖሩ ልጆች አለን። ከአረቡ ክፍል ያሉ ልጆች የተለያዩ ግሩፖች አሉ እና አረብ ሀገር የሚኖሩ ሰዎች የከፈቷቸው ትልልቅ ግሩፖች አሉ። እንደዚህ ህንድ ሀገር ላይ ያሉ ትልልቅ ግሩፖች አሉ፣ ሰብስክራይብ የምንደራረገባቸው። እንግዲህ እዚህ ጋር ለጥቆማ ያክል ማለት ነው፣ ከሌሎች ግሩፖች በተሻለ መንገድ ታማኝ ናቸው ብዬ የምነግራቸው አረቦች የሚንቀሳቀሱበት ግሩፕ አለ። ኮሚኒቲ ላይ እሱን ልልክላችሁ እችላለሁ ማለት ነው። እነሱ ታማኞች ናቸው። አሁን ካደረጓችሁ በኋላ ትንሽ ቆይተው አንሰብስክራይብ ያደርጓችሁ ማለት ነው። ስለዚህ ታማኝ ሰብስክራይብ የምታገኙት አረቦች ላይ ነው፣ እስካሁን እኔ ካዩዋቸው ማለት ነው። ስለዚህ ምንድነው ኢትዮጵያውያን በሙሉ የኢትዮጵያውያን ግሩፖች አሉ እንደዚህ ሰብስክራይብ የምንደራረግባቸው፣ እዛ ላይ ሁላችንም ታማኞች መሆን አለብን። ሌላው ነገር ሰብስክራይብ ስናደርግ 1 ደቂቃ መታየት መቻል አለበት። ያ ካልሆነ ዩቲዩብ በራሱ ሰብስክራይብ ያደረጉልን ሰዎች ከአንድ ደቂቃ በታች ያነሳቸዋል ማለት ነው። ስለዚህ በታማኝነት አብረን ብንሰራ መልካም ነው እና ለሌሎችም እኛ መልካም መሆን አለብን። ለራሳችንም ደግሞ ለሰዎች መልካም ስንሆን ነው ሰዎች ለእኛ መልካም የሚሆንልን። ስለዚህ ሰብስክራይብ ሁላችንም ኢትዮጵያውያን እንደራረግ እስቲ በታማኝነት 1 ደቂቃ እያይ እናደርግላቸው። ከእኛ ስር ያሉትን አብረን እናሳደጋቸው። ላይ ያላችሁም የራሳችሁን እያበዛችሁ ሂዱ። በዛ መንገድ ብንሄድ መልካም ነው እላለሁ። ሌላው ነገር 4000 ሀወሩን ለመሙላት በጣም ይከብዳል። በጣም ነው የሚከብደው። በተለይ ኢትዮጵያ ውስጥ የምንኖር ልጆች ውጭ ሀገር ከሚኖሩ ሰዎች ጋር ስንነጻጸር በጣም ከባድ ነው። ምክንያቱም እዚህ ያሉ ሰዎች በዋይፋይ አገልግሎት አይጠቀሙም። ውጭ ያሉ ሰዎች ደግሞ በዋይፋይ ነው ማለት ነው የሚጠቀሙት። ሌሊቱን ሙሉ ከፍተውት ቢያድሩ ዋቻውራቸው ይቆጥርላቸዋል። በዛ መንገድ ቱሉ ለማሳካት ለነሱ ከኛ ኢትዮጵያ ውስጥ ከሚኖሩ ሰዎች በተለየ መንገድ ውጭ የሚኖሩ ኢትዮጵያውያን የተሻለ ግምት ይሰጣቸዋል ማለት ነው። ስለዚህ ግሩፕ ፈጥራችሁ እንደዚህ 10፣ 15፣ 20 ሆናችሁ ከሌሎች ጋር ሰብስክራይብ በመደራረግ ዋቻውራችሁን ደግሞ እንደዚሁ በግሩፕ በላይቭም ሊሆን ይችላል ገብታችሁ ስትገቡ ገብቻለሁ እዩልኝ በማለት ሊሆን ይችላል። በተለያዩ መንገድ ሀወራችሁ እንዲቆጥርላችሁ ማድረግ ትችላላችሁ። ሌላው ነገር ዩቲዩብ ላይ የሚለቀቁ ቪዲዮዎች ሳቢና ማራኪ መሆን አለባቸው። የገጽ ሽፋናቸው በጽሁፍ ሪክላሙ በጽሁፍ የተቀመጠ መሆን መቻል አለበት። ያ ማለት ገጹ ሳቢ ሲሆን አብዛኛው ሰዎች ሰብስክራይብ ያደረጉን ብቻ ሳይሆኑ ሌሎችም ሌላውም ዓለም ክፍል በቀጥታ በመግባት ይህ ነገር ምንድን ነው በማለት የሰዎችን ትኩረት ስለሚስብ ማለት ነው ሊመለከቱልን ይችላሉ። በዛ መንገድ ነው መሄድ ያለብን እና እዚህ ላይ ጥንቃቄ የምታደርጉት አንደኛ ቪዲዮዎቹ አስተማሪ የሆኑ ነገሮች ሊሆኑ ይገባል። ሰው በራሱ ፍላጎት የሚመለከታቸው መሆን አለበት። በቃ ጠቃሚ መረጃዎችን ልክ እንደዚያም ስለ ዩቲዩብ የሆነ ነገር መረጃ መልቀቅ መቻል አለባችሁ። እኔ የማላውቀውን ተለቆ ሳይ ግዴታ ይህሊ ብለኝ ሳይሆን ራሴ ገብቼ ያለውና በዛ መንገድ መሄድ እንችላለን ማለት ነው። ሌላው ነገር ምንድን ነው ዩቲዩብ ላይ የምንለቃቸው ቪዲዮዎች ከ5 ደቂቃ በታች ከሆነና ከ10 ደቂቃ በላይ ከሆነ ክፍያውን በዛው ልክ ይለያያል እና የምንለቃቸው ቪዲዮዎች አብዛኛው ጊዜ ከ10 ደቂቃ በታች ያልሆኑ ቪዲዮዎች ቢሆኑ ይመረጣል ማለት ነው። እዚህ ላይ እንግዲህ ሁሉም ኢትዮጵያውያን ተጋግዘን ብንሰራ መልካም ነው፣ መልካም ነው። አንዱ ለአንዱ ምቀኛ መሆን የለበት። አሁን ውጭው ዓለም ላይ አንድ አዲስ ዩቲዩበር ሲገባ ሁሉም ሰው ነው ሰብስክራይብ የሚያደርግለት።
ያንሰው ይዘውት ነው የሚያድጉት። እኛ ሀገር ላይ ይህ ነገር አልተለመደም። እርስ በራሳችን እንመቀኛኛለን። ይህ ነገር ማስቀረት አለብን። ሁላችንም ተከፋዮች፣ ጥሩ ገንዘብ ተከፋዮች ብንሆን ለሁላችንም መልካም ነው። ስለዚህ መልካምነት ነው የሚጠቅመው። በፈጣሪም ዘንድ መልካም ስራ የሰራ ሰው ተጠቃሚ ነው ማለት ነው። መልካም የሚያደርግ ደግሞ ለእርሱ መልካም የማይሆንለት ሰው አያገኝም ማለት ነው። መልካም ስንሰራ ለእኛም ሰዎች መልካም ይሆኑልናል እና በዛ መንገድ ተያይዘን መሄድ ይኖርብናል ማለት ነው። እስካሁን እንግዲህ የተከታተላችሁኝ ኢትዮጵያ ውስጥ ሆነን እንዴት ከዩቲዩብ ወይም ከአድሰንስ ክፍያ መቀበል እንዴት እንችላለን የሚሉትንና ግሩፓችን ላይ ሰብስክራይብ የምንደራረግባቸው ግሩፖች ታማኞች የትኞቹ ናቸው የሚሉትን እንደዚሁም ስለ ሰዓታችንን እንዴት አድርገን ማሳደግ እንችላለን፣ ሰብስክራይበራችንን እንዴት አድርገን ማብዛት እንችላለን የሚሉት ላይ ስንወያይ ቆይተናል ማለት ነው። እንግዲህ ሀሳብ አስተያየት ካላችሁ ኮሜንት ላይ ልታደርሱኝ ትችላላችሁ። ሌሎችም እንደዚሁ ለእናንተ ጠቃሚ ናቸው ወይም ለሌሎች ለጀማሪ ዩቲዩበሮች ጠቃሚ ናቸው ብዬ የማስባቸው ነገሮች ለእናንተ ማድረሴን እቀጥላለሁ ማለት ነው። እንግዲህ እዚህ ጋር የማትዘነጉት ነገር ቻናሉን ሰብስክራይብ ማድረግ ይጠበቅባቸዋል ማለት ነው። ሁሌም አዳዲስ ነገሮች ሲለቀቁ ለእናንተ ኖቲፊኬሽን ስለሚደርሳችሁ ፊት ለፊት ገጻችሁ ላይ ስለሚታያችሁ እንደዚህ መረጃዎች ለእናንተ ለመረጃ ቅርብ ትሆናላችሁ ማለት ነው፣ በዚህ ቻናል የሚለቀቁ አዳዲስ መረጃዎችን። ስለዚህ ሰብስክራይብ ማድረጋችሁን አትዘንጉ። የደወል ምልክቷንም እንደዚሁ በመጫን ቱሉ ቱሉ አዳዲስ ነገሮች ሲለቀቁ እንዲደርሳችሁ አድርጉ። እስካሁን ድረስ በነበረን ቆይታ ቪዲዮውን ምንም ሳታቆራረጡ ካያችሁት ለእናንተ ገንቢ የሆነ መልእክት ነው ብዬ ስላሰብኩኝ ነው ይህን ቪዲዮ ወደ እናንተ ለማድረስ ያሰናዳሁት። ስለተከታተላችሁኝ አመሰግናለሁኝ። ቀጣይ ደግሞ ሌሎችም እንደዚህ መረጃዎች በቀጣይ የምለክላችሁ ይሆናል ማለት ነው። እንግዲህ የተበችሳ ቤተሰቦች መልካም እድል ብያለሁ ለሁላችሁ። ጠንክሮ ይሰራ ትልቅ ቦታ ይደርሳል። ጠንክሮ ይሰራ ተከፋይ ማለት ትልልቅ ዩቲዩበሮች የደረሱበት ደረጃ ይደርሳል ማለት ነው። እንግዲህ ዩቲዩብ ላይ ልፋትን ይጠይቃል መጀመሪያ ላይ ማለት ነው። አንድ ጊዜ ታዋቂ እስከምንሆን ድረስ ልፋትን ይጠይቃል እና ያ የምትለፉት ነገር ልክ እንደ ኢንቨስትመንት ነው የምትቆጥሩት። ገንዘባችሁ ሊሆን ይችላል፣ ጊዜያችሁ ሊሆን ይችላል። መልሶ እናንተ ነው የሚጠቅማችሁ። ዛሬ ሰብስክራይበራችሁን ለማብዛት ግሩፕ ላይ ተጥዳችሁ የምትሉ ልጆች ልትቆጩ አይገባችሁ። ቪዲዮዋችሁን ዋች አወራችሁን 4000 ለመሙላት የተለያየ እንቅስቃሴ የምታደርጉ የምትለፉ የምትደክሙ ልጆች ቁጭት ሊገባቸው አይገባም። አንድ ጊዜ ከተመዘገባችሁ በኋላ ሳቢ የሆኑ ቪዲዮዎችን በምትለቁ ሰዓት ዩቲዩብ እናንተ ቪዲዮ ላይ ማስታወቂያ ይሰራል እና የእናንተ ቪዲዮ ሳቢ ሲሆን ማስታወቂያዎችን በዛው ልክ ስለሚታዩለት ከማስታወቂያ ነው እንግዲህ ክፍያ የሚከፍለን ማለት 45%ቱን ለራሱ ከወሰደ በኋላ ሌላው ወደኛ ስለሚገባ። ሌላው ነገር እዚህ ጋር መገንዘብ ያለባችሁ ነገር አድሰንስ ክፍያ የሚለቅለን ከ70 ዩሮ በላይ ከሆነ እና ከ100 ዶላር ሲሞላልን ነው ማለት ነው ወደ አካውንታችን ገቢ የሚደረግልን። ያ ካልሆነ ምንድን ነው የሚደረገው? ለቀጣይ ወር ትራንስፈር ነው የሚደረገው። ብሩና ቀጣይ ወር ላይ ተደምሮ አንድ ላይ ይላካል ማለት ነው። ከዛ በታች የሆኑ ገንዘቦች በየወሩ አይላኩም። ይህንንም ለምን ቀረብን ምናምን ብላችሁ ስጋት ሊገባችሁ አይገባም። ያ ሲሞላላችሁ በቀጥታ በዌስተርን ዩኒየን ኢትዮጵያ ውስጥ ያላችሁ እንዲገባላችሁ ማድረግ ትችላላችሁ። ውጭ ያላችሁ ደግሞ ቀጥታ በባንክ አካውንታችሁ እንዲገባላችሁ ማድረግ ትችላላችሁ ማለት ነው፣ በማስተር ካርድ አማካኝነት። ስለዚህ የዛሬው መልእክት ይህንን ይመስል ነበረ ማለት ነው። አዳዲስ ነገሮችን ወደፊት ይዤላችሁ እመጣለሁ። ሌላው ነገር እዚህ ጋር አብዛኛው አዳዲስ ዩቲዩበሮች የሰው ነገር ትለቃላችሁ። የሰው ነገር ማለት ነው። ያ ማለት ከቴሌቪዥን ጣቢያ ሊሆን ይችላል፣ ከሌሎችም ዩቲዩበሮች የለቀቁትን መረጃ እንደገና ዳውንሎድ አድርጎ የመልቀቅ ሁኔታ ይታያል። ክሌም ይቀርባል፣ የኮፒራይት ሊሆን ይችላል፣ የተለያዩ ክሌሞች
ኖቲፊኬሽን ላይ ያሳያችኋል፣ በኢሜይላችሁ ማለት ነው። ያ ሲደርሳችሁ ያን ነገር ማጥፋት አለባችሁ። አድሰንስ 1000 ሰብስክራይብ እና 4000 አወሩን ከሞላችሁ በኋላ ሲገመግም ክሌሞቹን ካየ ሞኔታይዜሽን አይበራላችሁም ማለት ነው። ስለዚህ እዛ ላይ ለፍታችሁ ለፍታችሁ መና እንዳትሆኑ፣ እዚህ ላይ የራሳችሁን የሆነ ስራ በቃ ስሩ። ሁሉ ነገር ሳቢ የሆነ ነገር በቃ የራሳችሁን ብቻ ለመስራት ሞክሩ። ያ ከሆነ የማይፈቀደበት ምንም መንገድ የለም። ስለዚህ እዚህ ላይ ጥንቃቄ እንድታደርጉ ነው ማሳስባችሁ። መልካም መልካም ጊዜ ይሆንላችሁ።